ሰላም ጤና ይስጥልን ተመልካቾቻችን በዛሬው አርትስ ፕሮግራም ይዘንላችሁ የቀረብነው እንግዳ በሰሜን አሜሪካ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ አብይ ኑርልኝ ነው። አቶ አብይ ጥሪያችንን አክብረው በመገኘት ላቅ ያለ ምስጋናችንን አቀርባለሁ። እጅግ በጣም አመሰግናለሁ። ያው ፋሲል እንኳን ደህና መጣ። እንኳን ደህና ቆየ። ያው እንደሚታወቀው የሰሜን አሜሪካ የሚገኘው የእግር ኳስ ፌዴሬሽን ሁላችንም እንደምናውቀው ከፍተኛ እንቅስቃሴ እያደረገ የሚገኝ ትልቅ ተቋም ነው። ላለፉት 37 ዓመታትም ይህንን ውድድር በማስኬድ ረገድ የተዋጣለት ስራ ሰርቷል። በርካታ ተቋማቶች ተመስርተው በዛው ሲቀሩ ይህ ፌዴሬሽን ግን በጥንካሬ እስካሁን ድረስ በመዝለቅ የኢትዮጵያኖችን እግር ኳስ በማሰባሰብ ደረጃ ላይ ከፍተኛ ሚና እየተጫወተ እንደሆነ ይታወቃል። በአሁኑ ሰዓት 38ኛ ዓመቱን ያስቆጥሯል። ነገር ግን ባለፈው በ2021 በኮቪድ ምክንያት ውድድሩ አልተካሄደም። ዘንድሮ ግን ይህንን በሚያካክስ መልኩ ደማቅ ውድድር ለማዘጋጀት ፌዴሬሽኑ እየተዘጋጀ መሆኑን እናውቃለን። እና እስቲ እንደ መነሻነት በዚህ ዙሪያ ላይ አቶ አብይ አንዳንድ ነጥቦችን እስቲ አንስተን። በጣም ጥሩ። እንግዲህ ያው ቶለም ሰገድ እንደምታውቀው የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ የተቋቋመው በ1984 ነው። ከ1984 እስከ 2020 ድረስ 2019 ድረስ እግር ኳሱ ፕሮግራሙ ተደርጎ ነበር። በ2020ና በ2021 በፈረንጆቹ አቆጣጠር በኮቪድ-19 ምክንያት አልተደረገም። በ2022 ግን እንደምናደርገው በጣም እርግጠኞች ነን። ሁሉንም ዝግጅት እያደረግን ነው፣ እየተሰናዳን ነው፣ በትልቁ እናደርጋለን። ከሞላ ጎደል ይሄ ነው ለመንደርደሪያ ያክል። ያው ቀደም ብለህ አንተም ገልጸዋል፣ ይህ ፌዴሬሽን የተለያዩ ውድድሮችን በማካሄድ ከውድድርን ባለፈ መልኩ ትልቅ ዓላማና ግብ ይዞ የሚንቀሳቀስ ነው እና ለትርፍ ያልተቋቋመ በርካታ ስፖርተኞችን የኢትዮጵያ ስፖርተኞችንም ቀና በማድረጉ ረገድ የሚጫወተው ሚና ቀላል ባለመሆኑ በዚህ ፌዴሬሽን ላይ አንዳንድ ነጥቦችን ለማንሳት እንወዳለን። ፋሲል፣ በዚህ ዙሪያ ላይ ሁለታችንም ከአሁን በፊትም እዛ ተገኝተን ውድድሩን ስለተከታተለን አንዳንድ ነጥቦችን እስቲ አንተ አንሳና ወደ ሚቀጥለው። አመሰግናለሁ አሌክስ። እንግዲህ ያው የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን የተለያዩ ስራዎችን ይሰራል። በዚህ ፕሮግራማችን ላይም የተለያዩ ጉዳዮችን አንስተን እንግዶችንም እየጋበዝን ስለ ማህበሩ ተከታታይ ፕሮግራሞች መስራታችን ይታወቃል። እንደው አቶ አብይን ካገኘን ዘንዳም እናነሳቸው የተለያዩ ጥያቄዎች ይኖራሉ። የመጀመሪያ ጥያቄ ላድርገውና ከ1984 እንደ ጎርጎሮሳውያኑ የዘመን ቀመር እስከ 2019 በተከታታይ ውድድር ተደርጓል። በሶሻል በማህበራዊ ጉዳዮች በኢኮኖሚያዊ ጉዳዮች እንዲሁም ደግሞ ለስፖርት አበርክቶ ያላቸው ሰዎችን በከፍተኛ ሁኔታ የሚያሞግስ የሚያወድስ ተቋም ነው። እንደሚታወቀው ሰፊ ኢንተረስቶች አሉ። የፖለቲካም የተለያዩ ኢንተረስቶች ቢኖሩ ያንን ሁሉ ጫና አልፎ እዚህ የደረሰ ተቋም ነው እና ምናልባት አቶ አብይ እዚህ ፕሮግራም ላይ ተገኝተ የመጀመሪያ ጥያቄ አድርጌ ማንሳት መወደው ይህ ማህበር ቀጣይ ቅዱስ ምንድን ነው? ምን ምን ጉዳዮችን ስለማድረግ ያስባል? አሜሪካና ኢትዮጵያ የኢትዮጵያን ስም የያዘ በአሜሪካን የሚገኙ ኢትዮጵያኖችን የሚያሳትፍ ማህበር ነው እና ሁለቱን ሀገራት አንድ ለማድረግ ኢትዮጵያ ላይ የሚታሰቡ እቅዶች ምን ደረሱ? ከዚህ ቀደምም አሌክስ እንደምታስታውሰው የተለያዩ የላይብራሪ ግንባታዎች፣ የተለያዩ የመሰረተ ልማት ጉዳዮች ላይም ለመስራት እቅዶችና እንቅስቃሴዎች አሉ። ስፔሻሊ የእናንተ የስልጣን ዘመን ከመጣ ወደዚህ ጀምሮና ምን እየተደረገ ነው? እንዴት ሲታያል እንቅስቃሴው? ጥሩ። እንግዲህ ያው እንደምታስታውሱት ከእናንተ ጋር አብረን በቅርብ መስራት ከጀመርን ጊዜ ጀምሮ በተከታታይ ይህንን የእኛን ድርጅት የእግር ኳስ ቡድኖቻችንን በሚገባ እያስተዋወቃችሁልን ያላችሁት። ምናልባት በሰሜን አሜሪካ የሚገኙትን ተጫዋቾችና እኛን የሚያግዙ ደጋፊዎቻችንን ከዚህ በፊት ምንም አይነት ሽፋን የማያገኙትን አሁን በአገራችን በኢትዮጵያ ውስጥ በደንብ ታዋቂነትን እየሰጣችሁና ያላችሁት። የዚህ የኛ ማህበር ዋናው ስራው በነፃ የሚያገለግሉ ሰዎችን ከየቦታው በተለያየ የሙያ ልምድ ያሉትን ሰዎች አንድ ላይ አድርጎ ዝግጅቱን ማድመቅ ነው። ዋናው የዚህ የዝግጅቱ ዓላማ ብቃት ያላቸውን የእግር ኳስ ተጫዋቾች ወደፊት ማምጣትና ማስተዋወቅ፣ ከክለቦች ጋር ከትምህርት ቤቶች ጋር እንዲገናኙ፣ በከተማቸው ውስጥም ደግሞ ጥሩ ማህበራዊ ኑሮ እንዲኖራቸው ማድረግ ነው አንደኛው ዓላማው። በእግር ኳሱ ሳቢያ ግን አያይዞ ባህላችንን የኢትዮጵያን ባህል እናስተዋውቃለን። በተለያዩ የአሜሪካ ከተሞች የሚኖሩትን ተጫዋቾች አንድ ላይ እናገናኛለን። ለዛ ለአንድ ሳምንት ጊዜ ውስጥ ሀሳብ ይለዋወጣሉ፣ የስራ ልምዳቸውን ሼር ያደርጋሉ፣ ይካፈላሉ። በበለጠ ደግሞ እንግዲህ አሁን በመጨረሻ ያነሳኸው በሀገራችን ኢትዮጵያ ውስጥ ምን ማድረግ ነው የሚገባን፣ በሰሜን አሜሪካ የሚኖረውን ማህበረሰብ እና በኢትዮጵያ የሚኖሩትን ወገኖቻችንን
አንድ ላይ አድርጎ የሐሳብ ልውውጥ እንዲደረግ እዛ ያለውን አንዳንድ የሙያ ልምድ ወደዚህ በዚህ በማዕከሉ ወደዚህ ምናመጣበት መንገድ ማመቻቸት ነው እና የወደፊት ትልቁ ቀዳችን ይሄንን ነገር መሰረት ጥሎ ለማለፍ ነው። በእኛ በአገልግሎት ዘመናችን ውስጥ በጀመርነው እንግዲህ እንደምታስተውሉት ይሄንን ነገር ከዚህ በፊትም ደጋግመን አንስተናል። እዚህ ሀገራችን ላይ ኢትዮጵያ ውስጥ ምን አይነት ማዕከል ማቋቋም ይኖርብናል? አሁን 40ኛ አመታችን እየመጣ ነው። የዛን ጊዜ 40 አመት ያካበትነውን ልምድ ወደዚህ ለማስተላለፍ ነው መስመር እየጣልን ያለ ነው። ጥሩ። ከዚህ ጋር ተያይዞ አንድ ነው የማነሳው ነገር አለ። እንዲያው እንደሚታወቀው ላለፉት 2 አመታት በኮቪድ ምክንያት ውድድሩ አልተካሄደም። አሁን ሰው በጉጉት እየጠበቀ ነው፣ ምክንያቱም ከ2 አመት በኋላ ተነፋፍቆ ለመገናኘት። ስለዚህ በጣም ደማቅ ውድድር እንደሚሆን ይጠበቃል። ከዚህ አንጻር ውድድሩን ለማዘጋጀት ቦታው ተወስኗል የሚለው ጥያቄ ማንሳት ፈልጋለሁ። ከዛ በተጓዳኝ ደግሞ እንደሚታወቀው እንደዚህ ትልቅ ውድድር ሲዘጋጁ የፋይናንሻል አቅም ማጠንከር ግድ ስለሚል የስፖንሰሮች ሁኔታ ይታሰባልና እናንተ እዛ አሜሪካ ካሉት ስፖንሰሮች በተጨማሪ አገር ውስጥ ያሉ ስፖንሰሮችንም ኮንታክት ለማድረግ እየሄዳችሁበት ያለው ሂደት እንዴት ይገለጻል የሚለውን ሲያቷል። በጣም ጥሩ። ውድድሩ በ2022 አሁን የትኛው ከተማ ነው የሚደረገው የሚለው ለመመለስ ገና ሂደት ላይ ነው ያለው። ግን የሚያመዝነው በምስራቅ አሜሪካ በዋሽንግተን ዲሲ፣ በሜሪላንድ ወይ በቨርጂኒያ ከነዚህ ከሶስቱ ከተሞች በአንደኛው ይደረጋል ብለን እየሰራን ያለ ነው። በአሁን ባለን መረጃ ግን አሁን እየሰራን ያለ ነው ውድድሩ በየትኛውም ከተማ እንዲደረግ ክፍት ነው አሁን እና ክለቦች በየከተማቸው ያሉትን የስቴዲየሞች፣ የሆቴሎች የኮሚኒቲውንም ስፋት እያዩ እያስገቡ ነው። እኛ ማዘጋጀት እንችላለን የሚል ፉክክር ልበለው ወረቀት እያመጡልን ያሉት። ግን የሚመስለው እንግዲህ ለእናንተም በዚህ አጋጣሚ ለመናገር ወደ ኢስት ኮስት ይመስለኛል፣ በቨርጂኒያው፣ በሜሪላንድ ወይ በዋሽንግተን ዲሲ እንደሚደረግ ነው የምናስበው። ጉጉት ስላልከው 2 ዓመት አልተደረገም። በዚህ 2 ዓመት ውስጥ በየአመቱ ሲገናኝ የነበረው የእግር ኳስ ተጫዋቾች ስላልተገናኙ በጉጉት ነው ይህንን ዝግጅት የሚጠብቁት። እኛም ይህን በመረዳት ከዚህ ቀደም ባልተደረገ መልኩ ልበለው በትልቁ እየተዘጋጀን ያለ ነው እና ከዚህ በፊት አርገናቸው ማናቃቸውን አንዳንድ ለወጥ ያሉ ኢቨንቶች እያዘጋጀን እንገኛለን። በአሁኑ ሰዓት በስፖንሰርሺፕ ደረጃ ሁልጊዜም እንደምናደርገው አንዳንድ ወረቀቶች ለኩባንያዎች እናስገባለን። የእኛ አላማ ምን እንደሆነ፣ ምን እያደረግ እንደሆነ፣ ወጣቶች እንዴት እንደምናሰባስብ፣ አልፎም ደግሞ ወደ ሀገራችን የምናረጋቸውን አንዳንድ እርዳታዎች ከኮቪድ-19 ጀምሮ በግለሰብ ደረጃዎች እና በታዋቂ የቀድሞ እግር ኳስ ተጫዋቾች የምናደርጋቸውን ድጋፎች እየገለጽን ከዛም በፊት ደግሞ በተደጋጋሚ ሀገራችን ኢትዮጵያ ውስጥ የተደረጉትን በጦርነት መፈናቀል፣ በረሃብ ወይም ደግሞ በአንዳንድ ወረዳና አውራጃዎች የውሃ ቁፋሮ በሚያስፈልግበት ሰዓት እዛ እየተገኘን በወኪሎቻችን አማካኝነት ዋና የውሃ ቁፋሮ እናደርጋለን እና የተለያዩ እርዳታዎች በምንችለው አቅማችን ኢትዮጵያ ውስጥ እናደርጋለን። ይህንን በማሳየት ለኩባንያዎች ስፖንሰር እንዲያደርጉን ወረቀቶች እያዘጋጀን እንገኛለን፣ በየአመቱ እንደምናደርገው ማለት ነው። ከዛ በተረፈ ደግሞ በሀገራችን ኢትዮጵያ ውስጥ ያሉ ኩባንያዎች አሉ፣ ትልልቅ ናቸው። እንደ የሆቴሎች ሊሆኑ ይችላሉ፣ የሪዞርት፣ የባንክ። እነዚህን በወኪሎቻችን አማካኝነት እያነጋገርን የእነሱ ያላቸውን የሚያቀርቡትን ምርት ወይም ደግሞ የስራቸውን ጠባይ ለሰሜን አሜሪካ ለሚገኙ ደጋፊዎቻችን እና ተካፋዮቻችን እንዲያስተዋውቁ እድል እየፈጠርን ያለ ነው። ምናልባት አቶ አብይ እዚሁ ጋር የሰሜን አሜሪካ ኢትዮጵያን ስፖርት ፌስቲቫል ላይ እኔም አለምሰገድም 2019 ላይ ተገናኝተናል። ከዛ በኋላ ከሁላችሁም ጋር በሚባል ደረጃ የተገናኘን ሀሳቦችም እንደ ሚዲያ ፓርትነርም ሆነን እየሰራን ነው እና ሁሌ ከአሌክስ ጋር የምናወራለን። በጣም ብዙ እውቀት ያላቸው ሰዎች ለምሳሌ አንተን ብንወስድ ያው
የስፖርት ሰዋንቱ ስለማይባሉ በአካዳሚካሊ ተለቅ ያለ ቦታ ነው መሰረው። ሌሎች ብዙ ሰዎችም አሉና የውቀሽ ግግር በማድረግ አቋያስ እዚህ ሀገር ካሉ ባለሙያዎች ጋር ለምሳሌ በፋይናንስ ዘርፍ፣ በአይቲ ዘርፍ፣ በምን ዘርፍ ሚባላልና እንዲህ አይነት ማህበራት በጋራ በሚሰሩበት ጊዜ ዕውቀትንም ያሸጋግራሉ ከስፖርቱም በተጓዳኝ መልኩ። አሁን ስፖርት ለተለያዩ ነገሮች ይሆነ እየተመለከተን እንገኛለን። እዚህ ሀገር ግን ደግሞ ከዕውቀት ማሸጋገር አቋያ፣ ዕውቀት ልምድ ከመካፈል አቋያስ ልክ ኢቨንቱ በሚደረግበት ከተማ ላይ የማስተዋወቅ ስራ ኢትዮጵያንን ከዛ ካሉ ምንድን ነው የሚባለው የዕውቀት ሰዎች ወይም ኢንተሌክቹዋል ስጋ የማገናኘት ሀሳብ ሲለም እንደ ማህበር? በጣም ጥሩ ጥያቄ ነው። ይሄም አለ እንደዚህ አይነት ነገር። ለምሳሌ ከተጫዋቾች ብንጀምር ፒኤችዲ ያላቸው እንዳልከው በፋይናንስ፣ በአካውንቲንግ፣ በአይቲ፣ በተለያዩ ሳይንስ ነክ ዘርፎች ሙያ ያላቸው ተጫዋቾች አሉ። ከዛ በተረፈም እንደዚሁ በፈቃደኝነት የሚሰሩት አገልጋዮች ልንላቸው እንችላለን። እነዚሁም እንደዚሁ የጠለቀ የስራ ልምድ ያላቸው ናቸው እና በ2022 እያሰብን ያለ ነው በተለያየ ሙያ ዘርፍ ያሉትን የከበረ የስራ ልምድ ያላቸውን ተጫዋቾችም ተመልካቾችም አንድ አይነት ኤክስፖ ብናደርግ፣ ለምሳሌ ከሀገራችን ውስጥ ካሉ ኩባንያዎች ጋር ማገናኘት፣ እነሱም ደግሞ ፍላጎታቸውን በእነዚህ ኩባንያዎች እንዲገልጹ ማድረግ፣ የእውቀት ማካፈል ሊሆን ይችላል። አሁን ከኛ ከተጫዋቾች መካከል ብንጀምር አካውንታንቶች አሉ፣ አስተማሪዎች አሉ። የእነሱን የስራ ልምድ ወደ ሀገራችን ካሉ ባለሙያዎች ጋር ሀገራችን ውስጥ በሚገኙ ባለሙያዎች ጋር ማገናኘት እና አንዳንድ የሀሳብ ልውውጦች እንዲጀመር በ2022 ያንን እያዘጋጀን ያለ ነው እና ይሄ ደግሞ ጥሩ ነው ብለን ነው የምናስበው። እነዚሁ ባለሙያዎች አንዳንድ ሀሳቦች እየሰጡ እየረዱን ነው ያሉት፣ ሙያቸውን እንዲያካፍሉ ማለት ነው እና እዚህም ሀገር ደግሞ አገር በቀል የሆነውን ሙያ እነሱም ራሳቸው እንዲማሩ ለማድረግ እየሰራን ያለ ነው። ያው እንደሚታወቀው በሰሜን አሜሪካ የሚገኘው የኢትዮጵያ እግር ኳስ ፌዴሬሽን ቅድም መግቢያ ላይ ተናግሬው ያለው ከውድድር ባለፈ መልኩ ብዙ ተግባራቶችን ያከናውናል። የተለያዩ መሰረተ ልማቶችን በማገዝ ቅድም የውሃ ቁፋሮ፣ ብዙዎቹ ነገሮችንም እኛ የምናውቃቸውን ለበጎ አድራጎቶችም ከፍተኛ እገዛ የሚያደርግ ተቋም ነው። ከዛ በተጓዳኝ ደግሞ ለኢትዮጵያ ስፖርት ትልቅ ውለታ ፈጽመው የተረሱ ተጫዋቾችንም በማስታወስ ረገድ ግንባር ቀደም ነው ኤሲፊኒ። ከዛ በኋላ ሌሎችም ተከትለው አርአያነቱን ተከትለው ይህ ነገር እየሰሩ የሚገኘው ይህም ሊበረታታ የሚገባ ዋናው ነጥብ ነው። እዚህ ጋር ማንሳት የፈለግኩት ምንድን ነው፣ ሁሉም ይሄ ዓመታዊ ውድድር ሲመጣ በተለይ በቀድሞ ተጫዋቾች የሚሆን የስፖርተኞች መጋበዝ ይፈልጋሉ። ሁሉም ጉጉት አላቸውና ግን ያው ሊሚቱ ራሱ የተወሰነ ስለሆነ በዚህ ደረጃ ላይ የእናንተ ውሳኔ ነው የሚጠበቀውና በዚህ ደረጃ ላይ ምን ያክል በቃ ይሄን ነገር በግልጽ እንዲነገር ስለምፈልግ ነው። መስፈርቶቹ በምን መልኩ ተለክተውና ተሰፍረው ምርጫው እንደሚካሄድ ህዝቡ እንዲያውቀው ስለምፈልግ ነው። እስቲ ዚሌ እንግዲህ በዚህ የክብር እንግዶችን አስመልክቶ ምንድን ነው የሚደረገው? በሙያው የጠለቀ ልምድ ያላቸው ኮሚቴ አባላት አሉ እና ዓመተ ምሕረቶቹን ጠንቅቀው ያውቃሉ። የተጫዋቾቹን የጀርባ ኢንፎርሜሽን፣ ባክግራውንድ ኢንፎርሜሽናቸውን በደንብ ያውቃሉ። የት ክለብ ጀመሩ፣ የት አደጉ፣ የት ተወለዱ፣ ደግሞም በብሔራዊ ደረጃ በሀገር ደረጃ የተካፍለው ምን አይነት ውጤት እንዳመጡ ጠንቅቀው የሚያውቁ የኮሚቴ አባላት አሉ። እነሱ እያንዳንዱን የቀድሞ ተጫዋቾች ያጠናሉ፣ ቅደም ተከተላቸውን ያስተካክላሉ፣ ውይይት ይደረግበታል። የእነዚህን ሰዎች የህይወት ታሪክ እነዚህን ተጫዋቾች ኢትዮጵያን በተለያየ አገራት ያስጠሩ ናቸው። በሀገር ውስጥም ደግሞ በደንብ ታዋቂነት ያላቸው ናቸው። እንደሚገባቸው ክብራቸው እንደተጠበቀ በቅደም ተከተል እያጠኑ ለቦርድ አባላቶች ያቀርባሉ። ያንን የቦርድ አባላቱ ያንን ካዩ በኋላ ውሳኔያቸውን ያስተላልፋሉ። የቦርድ አባላቱና በዚህ በኮሚቴው ተደግፈው ያሳለፉትን ውሳኔ የስራ አስፈጻሚ ኮሚቴ ደግሞ ብቃት ላይ አስፈጻሚ ነው። እንደ ስራ አስፈጻሚነቱ እንግዶቹ በክብር ተጋብዘው ወደ አሜሪካ መጥተው ከደጋፊዎቻቸው እና ከአድናቂዎቻቸው ጋር እንዲገናኙ ያደርጋል እና ይሄ በኮሚቴ የተያዘ ነው። ቮት የሚደረግበት ምርጫ ድምፅ የሚሰጥበት እና ትክክለኛ ዲሞክራሲ የሚታይበት ስርዓት ነው ያለን የክብር እንግዶቹ ላይ።
ብዙ ውይይቶች ይደረጋሉ፣ ብዙ መከራከሮች ይደርሳሉ። ከሌ ከከሌ ይበልጣል ወይም አሁን የስራ ባልደረባቸው ራሱ ሚሊዮን በጋሻው ጊዜው ደርሶ በሚጋበዝበት ጊዜ ደጋፊዎቹም ደቃፊዎቹም ከሱ በፊት መቅደም የነበረባቸው አሉ የሚሉት ሁሉ ምክንያታቸውን ያቀርቡና ውይይት ተደርጎ ክርክር ተደርጎ እነዚህ የክብር እንግዶች ይመረጣሉ። በዛ አይነት ስርዓት ነው እየተሰራ ያለው። ምናልባት ዚጋ ተያያዥ ጥያቄ ስለሆነ ነው ታቢ፣ ለሀገሪቱ ስፖርት ትልቅ አስተዋጽኦ ያበረከቱ ሰዎች ይጠራሉ። ቀደም ሲል አንተም እንዳልከው እኛም ከዚህ ቀደም የተጠሩትን ስንመለከት ምናልባት እንደ ቻሌንጅ አይታችሁት ይሆን? ከዚህ ሀገር ቪዛ የማግኘት ትልቅ ችግር አለ። ለምሳሌ አቶ ኃይለማርያም ሻሾ 2019 አትላንታ ላይ በተዘጋጀ ውድድር ተጠርቶ አልመጡም። ከዚህ ቀደም ብዙ የቀሩ እንግዶች አሉ በቪዛ ምክንያት። በእርግጥ ይከብዳል፣ አምባሳደሩም መፍቀድ አይችልም የአሜሪካ ቪዛ ሲስተምን ጠንቅቆ ለሚያቅሰው። ግን የድርጅታችሁና የአሜሪካ መንግስት እንዲሁም ደግሞ አጠቃላይ እውቅናስ በምን አኳያ ነው? ይህን ችግር ለመፍታትስ ምንድን እየሰራችሁ ትገኛላችሁ? እንግዲህ ያው የሚያስፈልጉትን ወረቀቶች በሙሉ አዘጋጅተን አስቀድመን እንልካለን። አስቀድመን እንደገለጽኩት በዚህ በአዲስ አበባ ወኪሎች አሉን የሚያገለግሉን። ሲሰሩም የነበሩ ለምሳሌ እንደ አቶ ብርሃን ወልደ ማርያምን ብንወስድ የኢሰፍኔ መስራች ናቸው። የክብር እንግዶችን በምንጋብዝበት ጊዜ የኢሰፍኔ ደጋፊዎች፣ የዚህ ማህበር ደጋፊዎች እርዳታ እንዲያደርጉልን እንጠይቃቸዋለን። ያው እንዳልኳችሁ ስራው በጠቅላላ ከመጀመሪያ እስከ መጨረሻ የሚስተናገደው በነፃ በፈቃደኞች ነው እና እዚህም ሀገር ውስጥ ያሉ ሰዎች ይረዱናል። ግን እንደ ድል ሆኖ ብዙዎቹ እንግዶቻችን በተባለው ሰዓት አይገኙልንም፣ ቪዛ ይከለከላሉ። በጠበቃችንም አማካኝነት ደብዳቤዎች እያስገባን ለምን ምክንያት እንደሚመጡ፣ ምን ያህል ጊዜ እንደሚቆዩ፣ ደግሞ ከኛ ምን አይነት ድጋፍ እንደሚያሳዩ፣ ድርጅታችን ምን አይነት አቋምና ይዘት እንዳለው እየገለጽን ይህንን ቪዛ እንዲያገኙ የቻልነው ያሉ ያክል እንሞክራለን። ያም ሆኖ ግን ለመምጣት ብዙ ችግር አለ። እንግዲህ ከአሁን በኋላ ያ ችግር ተቀርፎ እንግዶቻችን በሰዓቱ በሚያስፈልገው ቀን ይደርሳሉ ብለን እንገምታለን። ወደፊት ችግር ይኖራል ብዬ አልገምትም በግሌ። ግን በደጋፊዎቻችን እና በየኛ ጉዳይ እንደራሳቸው አድርገው በሚይዙልን ሰዎች አማካኝነት ወደፊት የሚጋበዙት እንግዶች ይመጣሉ ብዬ ነው የማደርገው። በዚሁ አጋጣሚ ደግሞ እነዚህን አገር ውስጥ ያሉትን ደጋፊዎቻችን በጣም እናመሰግናለን፣ ለማመስገን እወዳለሁ። እዛው አሜሪካ በነበረን ቆይታ ባለፈው እና ፋሲል መተን አውርተን ነበረ። ይህንንም ደግሜ ማንሳት የፈለግኩት አጋጣሚ አሁን በመምጣት ይህን አጋጣሚ ልትጠቀምበት ትችላለ ብዬ በማሰብ ነው። እና ከዚህ በተረፈ በርካታ ብቃትና እውቀት ያላቸው ተጫዋቾች፣ ኢትዮጵያን ስፖርት መጥቀም የሚችሉ ተጫዋቾች እንዳሉ እኛ በአይናችን ተመልክተናል። እናንተ ምስክርነት ተሰጥቷቸዋል። እና ይሄ ደግሞ የሚቀጥታ የሚመለከተው ከኢትዮጵያ እግር ኳስ ፌዴሬሽን እና ከስፖርት ሚኒስትሩ ጋር የሚገናኝ በመሆኑ በዚህ ረገድ እነዛ ተጫዋቾች መጥተው ግልጋሎት የሚሰጡበትን አቅጣጫ ለማስቀመጥ ከሚመለከታቸው አካላት ጋር ለመነጋገር ምን ያክል ዝግጅትነት አላችሁ? በዛ ዘርፍ አሁን የቱርናመንቱ የዚህ የውድድሩ አዘጋጅ ኃላፊ አቶ ተካልኝ ሻፍት በመባል የሚታወቀው እሱ ከተለያዩ ክለቦች ጋር ግንኙነት አለው። እንደምታውቁት ታዋቂ ነው፣ እሱ ራሱ ተጫዋች የነበረ ስለሆነ ብቃት ያላቸውን ተጫዋቾች ወደፊት ከተለያዩ ኢትዮጵያ ውስጥ ካሉ ክለቦች ጋር እንዲገናኙ የተቻለውን ያክል እየሞከረ ነው ያለው። እሱንም የሚያግዙት እንደዚሁ ከዚህ ቀድሞ አስቀድሞ ተጫዋቾች የነበሩ በእሱ ስር የሚያግዙት የተለያዩ አሁን በዚያ በአጋጣሚ ስማቸውን ብዘረዝር አንዳንዶቹን ልረሳ ስለምችል እሱን አልፈዋለሁ። ግን እሱን የሚያግዙት ሰዎች ጋር እየተመካከረ ብቃት ያላቸውን ተጫዋቾች ከዚህ በፊትም ያው እንደምታውቁት ተሞክሯል። 2-3 ተጫዋቾች እዚህ ሀገር መጥተው በእኛ ድርጅት አማካኝነት ሙከራ አድርገው ነበር። ወደፊት ግን በርካታ ተጫዋቾች ስላሉ መጀመሪያ የተጫዋቾቹን ፍላጎት ወደዚህ መጥተው እንዲጫወቱ ማዳበር ያስፈልጋል እና ሻፍት ያንን እየሰራ ነው። ሁለተኛ እዚህ ሀገር ውስጥም ያሉ የክለብ መሪዎች እና አሰልጣኞች ምናልባት እየመጡ ጨዋታው በሚደረግበት አገር እየተገኙ በአይን ቢመለከቱ እና የተጫዋቾቹን ሁኔታ ቢያጠኑ
ጥሩ ነው ብዬ ነው ማስበው። ያንንም ፋሲሊቴት ለማድረግ ያው ሻፕት እየደከመ ነው ያለው። 31 ክለቦች ካልተሳሳትኩ አንድ ክለብ በትንሹ 30 ዴሊጌሽን ይኖራል ወይም የሉካም ቡድን አባላት ይኖርታል። ካለም ወንጫ ዝግጅት አይተናነስም። በአንድ ሳምንት ውስጥ ነው የሚያልቀውና በጣም ትጋቱ በጣም ከፍተኛ ነው። እንዲህ አይነት ኤክስፒሪየንሶችን ለኢትዮጵያ ማሸጋገር ከኢትዮጵያ መውሰድ መልካም ነው ብዬ አስባለሁ። ምናልባት ግን አቶ አቢ በዚህ የውድድር ዘመን ማለትም በ2022 እንደ ጎርጎሮሳውያኑ የዘመን ቀመር ከኮሮና በኋላ ውድድሩ ሲጀመር አትላንታ ላይ አንድ ጉዳይ ሰምተን ነበር። የመንግስት ባለስልጣናት ሊጋበዙ ይችላሉ የሚሉ ጉዳዮች ነበሩ። የተጋበዙም ባለስልጣን ነበሩ፣ በተለያዩ ምክንያቶች ሳይገኙ ቀርቷልና ከመንግስት ባለስልጣናት በኩልስ በዚህ ባዲሱ የውድድር ዘመን ከኮሮና በኋላ ሊጋበዙ አካላት ይኖራሉ ተብሎ ይጠበቃል? አው እንግዲህ ይሄ ዝግጅት በሚደረግበት ጊዜ የቀደመውን ከዚህ በፊት የነበረውን አሰራር ለመንካት ያክል የሰሜን አሜሪካ ኢትዮጵያን የእግር ኳስ ፌዴሬሽን የስፖርት ፌዴሬሽን ምንም አይነት ከመንግስት እውቅና ወይም ግንኙነት አልነበረውም። ከዚህ ቀደም እንዳልነበረ የሚቆጠር ድርጅት ነው። ስራው በእርግጥ አንጋፋም ቢሆንና ብዙ ደጋፊዎች ያሉት በሰሜን አሜሪካም ይሄን ያህል ቆይታ ያለው ድርጅት አለመሆኑ እየታወቀ ከዛም አልፈው ደግሞ በዚህ ድርጅት ምክንያት የተፈጠሩ ሌሎች ብዙ ድርጅቶች አሉ እንደምታውቁት። ያ ሁሉ እየታወቀ ከመንግስት ጋር ምንም አይነት ከኤምባሲዎቻችን ጋር ምንም አይነት ግንኙነት አልነበረም። ግን ካሁን እንግዲህ ጀምሮ ከ2019 ጀምሮ ግንኙነቶች አሉ እና መተው ስራችንን እንዲያዩ አላማችን ምን እንደሆነ እንዲያጠኑ እየጋበዝናቸውም እኛም ያገኘነው አጋጣሚ በተለያዩ አገር አቀፍ በሆኑ ጉዳዮች ላይ በመንገናኝበት ጊዜ ኤስኤፍኤንን እናስተዋውቃለን። በግልም ደግሞ በማህበርም ደረጃ ያም ሆኖ እንግዲህ እንደምታውቁት ይሄ ዝግጅት ለማንኛውም ኢትዮጵያዊ ክፍት ነው እና እነዚህ አካላት ይህንን ተገንዝበው ግንኙነት እንዲፈጥሩ አንዳንድ ሁኔታዎችን ቢያመቻቹ፣ ተጫዋቾችን መጥተው ቢያዩ፣ ከነጋዴዎች ማህበርም ሆነ ከንግድ ምክር ቤት ጋር እየተገናኙ ኢትዮጵያ ውስጥ ያሉትን ሀብቶች ወደዛው የስራ ጸባዮች፣ ምርቶች እንዳልነው በኢንሹራንስ፣ በባንክ፣ በቤት ግንባታ፣ በኮቴጅ ኢንዱስትሪ፣ በተለያየ ሙያ ዘርፍ ኢትዮጵያ ውስጥ የሚደረገውን ነገር መጥተው ለሰሜን አሜሪካ ነዋሪዎች ቢያስተዋውቁ ጥሩ ነው ብለን እናስባለን። ይሄ ዝግጅት እና ድርጅቱ ለማንም ግለሰብ፣ ለማንም ድርጅት፣ ለማንም መንግስታዊ አካል ክፍት ነው እና በዚሁ አጋጣሚ እንዲገኙና እንዲመለከቱ ጋብዛለሁ። ጥሩ። አቶ እንደሚታወቀው ያው ፌዴሬሽኑ ከእግር ኳሱ በዘለለ ብዙ ተግባራት እንደሚፈጽም ቅድም ተናግረናልና ዋናው ደግሞ ከምንም በላይ በኢትዮጵያ ንቀለ ኢትዮጵያን ፕሮሞት የማድረግ ትልቅ ስራ ይሰራል። እስካሁን ባላችሁ ጉዞ ስኬታማ ነን ብላችሁ ታስባላችሁ? ኢትዮጵያን በማቀራረብ ኢትዮጵያን ፕሮሞት በማድረጉ ደረጃ ኢሲፒን ስኬታማ ነበር ማለት እንችላለን? በትክክል እንግዲህ ከእግር ኳሱ ቀጥሎ ትልቁ ዝግጅት ባህላችን የሙዚቃ ባለሙያዎቻችን የሚያደርጉት ዝግጅት ነው። አርብ ቀን ነው የሚደረገው። አንጋፋ የተባሉት የሙዚቃ ጠቢባን በሙሉ ይገኛሉ። ድምፃውያን፣ የባህል ተጫዋቾች፣ ተወዛዋዦች ይገኙበታል። ከኳሱ ቀጥሎ ትልቁ ዝግጅት ያ ነው። ያም በመሆኑ አሁን በሰሜን አሜሪካ ተወልደው ያደጉ ልጆች የሁሉንም ብሔረሰብ እስክስታ፣ ጭፈራ፣ ዘፈን ይችላሉ በመመልከት ደግሞ የእኛም አርቲስቶች ይህን አጋጣሚ ተጠቅመው ስራዎቻቸውን ያስተዋውቃሉ። ከውጭ ደግሞ በሰሜን አሜሪካ የሚኖሩ ኢትዮጵያዊን ያልሆኑ ነዋሪዎች፣ ዜጎች መጥተው የኢትዮጵያን ባህል ያውቃሉ። አሁን በጣም ትልቅ እንደ ስኬታማነት አድርገን የምንቆጥረው ኢትዮጵያ ውስጥ መጥተው ህጻናትን አዳፕት አድርገው የሚሄዱ አሜሪካውያኖችም የሌሎች ሀገር ዜጎች ይኖራሉ። ልጆቻቸውን እዛ መጥተው ከወገኖቻቸው ጋር እንዲገናኙ ይዘዋቸው በቦታው ይገኛሉ። እዚህም ሀገር ድረስ መጥተው ለማየት ያላገኙትን እድል በዛ አጋጣሚ ተገኝተው ያያሉ እና ኢትዮጵያ ምን እንደሆነች ማን እንደሆንን
አመጣጣችንን ታሪካችንን በተለያዩ ፕሮግራሞች እናስተዋውቃለንና ከግር ኳሱ እኩል ምናየው የባህላችንን ማስተዋወቅና ማንነታችንን እንደ ኢትዮጵያ ምን ማለት እንደሆነች እናሳይበት ትልቅ መድረክ ስለሆነ ምናገኘውም ፊድባክ ከሰዎች ምንሰማው መሻሻልም ያለበት ነገር ካለ መጨመር ያለበት ካለ ሙገሳም ካለ ምንሰማው ከደጋፊዎቻችንና ከተመልካቾች ስለሆነ ከግር ኳሱ ቀጥሎ በትልቁ የሚከበረውና የሚወደደው ዝግጅት ይሄ ኢትዮጵያ ቀን ነው እና በተለያዩ ከተሞች እውቅና እናገኛለን የኢትዮጵያ ባንዲራ የሚውለበለበባቸው 3 4 ከተሞች አሉ በዚህ ምክንያት ኢትዮጵያውያን ቁጥራቸው ስንት ነው የሚለውን እናስተዋውቅበት ነው እና እንደ አገር እንደ ኢትዮጵያዊ ምንኮራበት ትልቁ ዝግጅታችን ይሄ የኢትዮጵያ ቀን ነው እና ደስ ይለናል በጣም አዎ እንደማጠቃለያም ላርገውና ይሄ ውድድር አሜሪካ ላይ ነው የሚደረገው መቼ ኢትዮጵያ ላይ ይደረጋል አዎ በጣም ጥሩ ጥያቄ ነው የተለያዩ ሐሳቦች እየቀረቡ ነው አሁን ለምሳሌ እንደምታውቁት በክረምት ነው እኛ እዛ ምናረጋው ትምርት ቤቶች ዝግ ናቸው ያንን ጊዜውን ያመቻቸን ሙሉ ቶርናመንቱን ወደዚህ ብንችል አንደኛው አላማችን ባንችል ደግሞ በከፊል የተወሰኑ ውድድሮች ተደርገው በዲቪዥን አው እንደምታውቁት ሁለት ዲቪዥን ነው ያለው ክፍል የመጀመሪያውን እና ሁለተኛው የሴቶችንም ጨምሮ ምናልባት 3 ቲም 4 ቲም 5 ቲም ምናመጣበት እና በተለያዩ ከተሞች ውድድር እዚህ ቢደረግ የዛ የዲቪዥኑ አሸናፊዎች ባንችል በሶስተኛ ደረጃ ደግሞ ወይ እንደዚህ ውዝ መርጠን ፈቃደኛ የሆኑ ቲሞችን በስፖንሰርሺፕም ራሳችንም ፈንድሬዝ በማድረግ በዛ በጣም መቼም ስኬታማዎችን እርዳታ ጠይቀን እንቢ ተብለን አናውቅም እና የሚፈልጉትን ፈቃደኛ የሆኑትን ቲሞች ይዘን ብንመጣ በዚህ ባህር ዳር ብንጫወት ሐዋሳ ብንጫወት ድሬዳዋ ብንጫወት አዲስ አበባ ላይ ብንጫወት ጥሩ ጅማሮ ነው ብለን እናስባለን ዋናውና ግን የመጨረሻው ትልቁ አላማችን ቶርናመንቱን በጠቅላላ 31ዱም የወንዶች ቲም አንዱም የሴቶች ቲም ተጨማሪ ቲሞች የሴቶች ይመጣሉ ብለን ነው የምናስበው መገኘት እንፈልጋለን የሚሉአሉ እነዚህ ቲሞች በጠቅላላ ወደ ኢትዮጵያ ቢመጡ በጨዋታውም ጥሩ ርካታ ሊኖር ይችላል እንደገናም ደግሞ በገንዘብም ደረጃ ብዙ ነገር ለማንቀሳቀስ ይቻላልና እያንዳንዱ ሰው ሲመጣ የሚያጠፋው ገንዘብ ለዘመዶቹ ይዞ የሚመጣው አንዳንድ ቁሳቁስ እንደዚህ የተለያዩ ነገሮች አገራችን ይረዳል ብለን እናስባለን ሆቴሎቹን ይረዳል መዝናኛ ቦታዎቹን ይረዳል ዛም የተወለዱ ልጆች አገራቸውን በዚህ አጋጣሚ ያውቃሉ ከገንዘብ በላይ እና በተለያየ ዘርፍ አገራችን ይደግፋል ብለን እናስባለን ቢሳካልን ሁሉንም ቲም ይዘን መተን እዚህ ብንጫወት ደስ ይለናል እና ያንንም ደግሞ በንግግር ላይ ነው ያለነው እና የተለያዩ ምክሮች ሐሳቦች እየሰበሰብን ነው ያለነው ጥሩ አቶ አብይ እንግዲህ አንዳንድ በርካታ ንጥቦችን አንስተን ጥሩ ምላሽ አግኝተናል እንደማጠቃለያ እስቲ መነሳት አለበት የምትለው ንጥብ ካለ እሱን እናንሳና ውይይታችን እናጠቃል እንደማጠቃለያ ማንሳት ምን ፈልገው አቶ ፋሲል እንዳነሳው በጣም ብዙ ይስራልም የሙያ ልምድ ያላቸው ተጫዋቾችና ደጋፊዎች የዚህ ማህበር አባላት አሉ እና እንግዲህ ወደ 40 አመት ሊጠቃው ነው ይሄ ድርጅት እዛ ከተቋቋመ ለሀገራችን ይዘን ምን ቀርበው አንድ ነገር ያስፈልጋል ብለን እናስባለን ይሄን ሙያ የሚያሰባስቡ አንድ ቦታ ላይ ለማስቀመጥ ድርጅታችን እንዴት ነው የተመሰረተው ማን ነው የመሰረተው እነማን አገልግለው አልፈዋል ስንት ተጫዋቾች ነበሩት ለአሜሪካ ኢኮኖሚ ምን ያህል እርዳታ ያደርጋል የሚለውን ምናስቀምጥበት ማዕከል ቢኖርን ምናሳይበት እንደመታሰቢያ ቢሆን ይሄንን አሁን የመሰረቱት ግለሰቦች ብዙዎቹ በህይወት የሉም እድሜያቸው እየገፋ ነው ግን አንድ ማዕከል አገራችን ውስጥ ተቋቁሞ በአይን ቢያዩት ለሁሉም መስራችና ደጋፊ እንደዚሁም የቀድሞ ተጫዋቾች ኩራት ነው ይሄንን አጋጣሚውን ደግሞ ተጠቅመን ምናልባት ባለፈው ፕሮግራማችን ላይ እንዳነሳችሁት የነጻ የመጻሕፍት ቤት ቢኖር ነጻ ኮምፒውተር የሚጠቀሙበት ኢንተርኔት የሚጠቀሙበት ሐሳብ የሚለዋወጡበት መሰብሰቢያ አዳራሽ ያለበት ሙቪ ቲያትር የሚታይበት አንድ ማዕከል ብናቋቁም
እዛ ሀገር ያሉ ባለሙያዎች መተው ስራ ትምርት ሊሰጡበት ሌክቸር ሊሰጡበት ይችላሉ። አገር ውስጥ ያሉ የቀድሞ ተጫዋቾች ሊሰባሰቡበት ይችላሉ። ሐሳብ ሊለዋወጡበት ይችላሉ። እንደ ሰማይም እንደ ትንሽ ሙዚየም ሊሆን ይችላል። እነማ የት ከተማ የት ሀገር ተጫወቱ ከእናንተም ጋር የጀመርናቸው ፕሮጀክቶች አሉ። የተጫዋቾች በመጠቅላላ ፋይል ቢኖረን እሱን እናሳይበት ማዕከል እንዲኖረን እንፈልጋለን እና ቢሳካልን አንድ ነገር ጀምረን ወደፊት የሚመጡት ደሞ ሰዎች እንዲቀጥሉበት አገልግሎቶች እንዲቀጥሉበት እናረጋለን። ማዕከል ግን ያስፈልገናል ብለን በጣም እናስባለን። አገራችን ላይ መንቀሳቀስና እዛ ያለው ሙያ ወደዚህ እዛ ያለውን ሪሶርስ ወደዚህ እናመጣበት ሁኔታ እንዲመቻችልን እንፈልጋለን። እንደክማለን ይሳካል ብለን ደሞ እናምናለን። ያው ጅምራቹ ሁሉም አገር የሚጠቅም ስለሆነ ጅምራቹ ስኬታማ ይሁን ዘንድ የአርትስ ግጅ ክፍል ልባይ ምኞቱን ይገልጻል። አቶ አብይ ውድ ጊዜን ሰውተ እዚህ በመገኘት ይህን የመሰለ ቃለ ምልልስ ስለሰጠን ላቅ ያለ ምስጋናችን ለማቅረብ እንፈልጋለን። በጣም አመሰግናለሁ አቶ አለምሰገድ፣ አቶ ፋሲል ስለምታደርጉልን እርዳታ በሙሉ በጣም እናመሰግናለን። የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ከእናንተ ጋር ያለውን ግንኙነት በጣም በጣም እንወደዋለን። እድለኞች ነን። ወደፊት ደግሞ ከዚህ የተሻለ ስራ እንሰራለን ብለን እንገምታለንና በዚሁ አጋጣሚ አመሰግናለሁ። እናመሰግናለን። ተመልካቾቻችን ከአቶ አብይ ጋር የተደረገው ቃለ ምልልስ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት መልካም ሳምንት።